ባለቤቴ ሁለቱም ልጆቼ አንዳ 10 አመት አንዳ 11 አመት ሆነ ደፈራቸው። ሁለቱም ልጆችሽ እኮ በባለቤትሽ ተደፍሯል። ምን ምንድነው የሚሻለን? ይሄ ልጅ ማን ነው ሪፖርት አድርጊ ያለው? አሁን እናታችንም ይገላታል የኛም ይገለናል ብለን ፈሩ። እስከ ሽጉጥ የሚተኮስብኝ ነው የደረሰብኝ ወንድሙ ማለት ነው። ያው ግን በጣም ችግር ላይ ነው ያለሁት አሁንም። እነዚህ ልጆች ታሪክ እጅግ በጣም ዘግናኝና ውስጥ የሚያም ነገር። ከዛ ለስንት አመት ያክል ነው አስገድዶ መድፈሩ የቀጠለው? 7 አመት ምናምን ያህል። ስለዚህ አንቺ ላይ እሷ ላይ 3 አመት ሙሉ አንቺ ላይ ደግሞ 7 አመት ሙሉ ስትደፈሪ ነበር። ትምህርት 3 አመታ ተምራት አጥም ጓደኞቼ በኔ እየሳቁ አልማርም ጭንቅላት አስለተነካ አልማርም ብላ ቋርጣለች። ያቺ ደግሞ ብትማርም ያው ትንሽ የሽንት መቋጣጠር ችግር ስላለባት በጣም እያለቀሰች ነው የምትሄደው ወደ ትምህርት ቤት። ግን በቃ ይዤሽ እጠፋለሁ አልኳት። ከዛ አስተነቀቀች እሷን ጠራ። እኔም ብቻ እኮ መስሎኝ ነበር ብላ እሷ ማልቀስ ጀመረች። ሀገራችን ኢትዮጵያ ቅርብ አመታት ወዲህ የምንሰማቸውና የምናያቸው ዘግናኝ ድርጊቶች ሁሉ አሁን እየተባባሱ ቀጥለዋል። በሴት ህጻናት ላይ ከሰውኛ ሳቢዎች በሆኑ ያስገድዶ መድፈርና የመግደል ድርጊቶች ያቄ በጠፋ መልኩ ሰለባ የሚሆኑ ህጻናት እጅጉን ተበራክተዋል። ሴት ህጻናት የቅርብ በሚሉት ሰው በጎረቤት በዘመድ በሰፈር ጎረምሳ አለፍ ሲልም እድሜያቸው በገፋ ሰዎች ጭምር ሲደፈሩ ተመልክተናል። ይሄው ዛሬ እናት በገዛ ባሏ ሁለት ሴት ህጻናት ልጆቼ ተደፍረውብኛል ትላለች። አንድ አመት በፊት የመጀመሪያ ልጇ በቤት አከራዩዋ ተደፍራ የተገደለችባት ሲስተር አበቄለሽ አደባ የሰሞኑን የማህበራዊ ሚዲያ መነጋገሪያ መሆኗ ይታወቃል። በሀገሪቱ በአራቱም አቅጣጫ ከዳር እስከ ዳር የህፃን ሄቨን ደም ፍትህ እንዲያገኝ በመጠየቅ ላይ ሳሉ ይኸው ዛሬም በሁለት እህትማማቾች ላይ የደረሰባቸውን ያስገድዶ መድፈር ድርጊት እናት በአንደበቷ እንዲህ ትናገራለች። በአብሮነት ቆይታችሁ የምታደምጡት ይሆናል። አብራችሁን ቆዩ። ሰላምና ጤና ያላችሁበት የዓለም ስፍራ ሁሉ የበዛ ይሆን ዘንድ የምንመኝላችሁ ውድ የእናንተ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ሁሌም እንደምንለው እንደ አማኝ ወንጌላዊ፣ እንደ ዜጋ ኢትዮጵያዊ፣ እንደ ሰው ልጅ ዓለም አቀፍ የሆኑና ልታደምጧቸው የተገቡ ናቸው ያልናቸውን መረጃዎች በቅደም ተከተል አሰባጥረን ወደ እናንተ ወደ ውድ ቤተሰቦቻችን ልናደርስ በሰዓታችን ተገኝተናል። ወዳችሁና ፈቅዳችሁ ልታደምጡን ቤተሰብ ሆናችሁ ከእኛ ጋር ለዘለቃችሁና ለምትዘልቁ ሁሉ ልባዊ አክብሮታችንን እንካችሁ እያልን ቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ በማድረግና የደወል ምልክቱን በመጫን ቤተሰብ እንድትሆኑ በክብር እየጋበዝን ላይክና ሼር እንድታደርጉም በትህትና እየጠየቅን ወደ ዕለቱ መልእክት ተሻገርን። ባለቤቴ ሁለት ሴት ልጆችን ደፈራቸው ትላለች። ልጅ ያለው የልጅን ነገር ያውቀዋል። ይህ አይነት ዘግናኝ ድርጊት በእናንተ ልጆች ላይ ቢደርስ ምን ይሰማችሁ ይሆን? ሐሳቡን ከመልእክቱ በኋላ በሐሳብ መስጫ ሳጥን ላይ ያስቀምጡልን። እናት ግን በልጆቼ ላይ የደረሰው በእናንተም ላይ እንዳይደርስ ትላለች። ባለቤቴ የ8 ዓመትና የ11 ዓመት ልጆችን እየተፈራረቀባቸው ደፍሯቸዋል። በዚህም ሳያበቃ ተደጋጋሚ የሚፈጽምባቸውን ድርጊት ደብቀው ካልያዙ እናታችሁን እገድላታለሁ እያለ ሲያስፈራራ ሰንብቷል። እናታቸውን በሕይወት ለማቆየት ያሰቡት እኚሁ ሁለት እህትማማቾች ድርጊቱን ደብቀው ለበርካታ ጊዜያት ይዘውታል። እናት በልጆቿ ላይ የደረሰውን እንባ በተናነቀው ሲቃ ስትናገር እጅግ ልብን ይሰብራል። የስሜቱ ማርኪያ ያደረጋቸው እኚህ እህትማማቾችን ቀን እየጠበቀ እያፈራረቀ ይደፍራቸው እንደነበር እናት ፈጽሞ አያውቁትም። ይህንን ድርጊት በሚስጥር እንዲይዙት አውጥተው ቢናገሩ ግን እናታችሁን እገድላታለሁ እያለ ሲዝት እንደነበር እናትና ልጆች በሰቀቀን ሲቃ እንዲህ እያሉ የደረሰባቸውን ይናገራሉ። አድምጠናቸው እንመለስ። ኃይሌ ይባላለሁ። ተወልጄ ያደግኩት አድዋ ከተማ ነው፣ ትግራይ ክልል። እዛ አግብቼ ልጆች ወልጄ አጋጣሚ ሆኖ ከባለቤታዊ ተለያይቼ ሌላ ባል አግብቼው ወደ አዳማ መጣው። ወደ አዳማ ሲመጣ በ2003 ነበር የመጣሁት። ልጆች ነበረኝ። ያውንኝ ልጆች ባለቤቴ ሁለቱም ልጆች አንዳ 10 ዓመት አንዳ 11 ዓመት ሆነ የደፈራቸው። በወቅቱ ግን ልጆች ነው እኔን ነግረኝ አይቻሉ። እነዚህ ልጆች ከመታወቁ በፊት ለ3 ዓመት ያክል እየተደፈሩ ሳይናገሩ ማንም ሰው ሳያውቅ ቤት ውስጥ እንደቆዩ ነበር። 3 ዓመት ሙሉ እንግዲህ እናትና ልጅ እኛም ወላጆች ነን፣ ያለን ቀረቤት አለ። በእርግጥ በየቤቱ ይለያያል።
እንዴት ነው 3 አመት ሙሉ ልጆቹ ላይ ምንም አይነት ለውጥ አላዩም? ያው ሳትንሽ ያስተዋልኩት የሞወፈር ባህል በተወሰነ ቀን እንደዚህ ውፍረት ነው ልጅታ ምን ሆና ነው እንደዚህ የሆነችው? በአንድ አመት እንደዚህ ሆና የወፈረችው ብዬ ራሴ ብራሴ ጠይቃለሁ እንጂ እንዳልኩሽ አሁን እሱ እንደዚህ ያረጋል ብዬ ስለማላስበው ነው። እኔ ዘሮ ሲሳይ 3ኛ ልጅ ነኝ። ጥቃቱ ሲፈጸምብኝ 8 አመቴ ነበር። ይሄ ጉዳት ያደረሰብኝ የራባቴ ነው። ይሄን ጉዳት ሲደርስብኝ ለብዙ አመታት ደብቄው ቁጭ ብዬ ነበር። እናቴን እንዳይጎዳት ብዬ ስለምፈራ ለብዙ አመት ደብቄ ቁጭ አልኩ። የሲሳይ 4ኛ ልጅ ነኝ። ይሄ ነገር ሲፈጠር እኔ 11 አመቴ ነበር። ማንም ቤት አልነበረም። ሁሉም ስራ ምናምን ወጥቶ ስለነበረ ትይኝ ነበርኩት። ለንገት እኔ ያረጋል ብዬ አልጠበቅኩም ነበር። እጄን ያዘኝ እዛ ቤት ውስጥ ነበር። ቦታው ያስገባኝ ነው። እዛ በሩ ዘግቶት ያንን ነገር አደረገ። ይህ ነገር በእርግጥ አንድ ያልነበረም የተፈጠረው ብዙ ጊዜ ነው። ለቤተሰቦችም እንዳልናገር ስለሚያስፈራራኝ አልናገርም ነበር። እሺ፣ ወደ ልጆቹ ደግሞ እንምጣና አንዳንድ ጥያቄ እንጠይቅ። ብሩክታይት እንዴት ነሽ? ህመሙን እንዴት ነው ከትምህርትሽ ጋር መቋቋም እንዴት ቻልሽ? በእርግጥ ብዙ ጊዜ ትምህርት ቤት ሲሄድ ያመኛል። አስተማሪዎቹ ራሱ ግራ ይገባቸው ነበረ። ምንድነው አንቺ ልጅ ሁሌ ነው የሚያምሽ ምንድነው ምናምን ይሉ ነበር። ግን እንዲህ አውጥቶም ስለማልናገር አይ ምንም አሁን ይሻለኛል ብዬ ነበር ማለት። ከመጀመሪያ ከተደፈርሽ ጊዜ በኋላ ነው ሽንትሽን መቆጣጠር ያቃተሽ? አዎ። ረሃዋ፣ ያንቺስ እንዴት ነው? የመጀመሪያ ጊዜ በእንጀራ አባትሽ ጥቃት የደረሰብሽ እንዴት ነው ያሳለፍሽው? አንቺ ያኔ እኔ ከማንም ጋር አልነጋገርም ነበር። እንደ ልጇን ነበርኩ። ለማንም አላወራም። ከእናቴ ጋር ራሱ ያን ያህል ንግግር አልችልም ነበር። ስምተኛ ነበርኩ በጣም። ከዛ ለስንት ዓመት ያክል ነው አስገድዶ መድፈሩ የቀጠለው? 7 ዓመት ምናምን ያህል። ስለዚህ አንቺ ላይ እሷ ላይ 3 ዓመት ሙሉ፣ አንቺ ላይ ደግሞ 7 ዓመት ሙሉ ስትደፈሪ ነበር። ይህን ጉዳይ ለመጀመሪያ ጊዜ ለሲስተሬ ነው የነገርኳት። ከ7 ዓመት ከ8 ዓመት በኋላ ነው ለሲስተሬ የነገርኳት። እሷንም ትነግራት ያው ተያይዘን ለመጥፋት እንጂ ይህን ጉዳይ ለማውጣት ወይ ለፖሊስ ለመናገር ሀሳብ አልነበረንም። እና ከሲስተር ጋር ተያይዘን ልንወጣ ስንል ሲስተርን መጀመሪያ ትንሿን እህቴ ጠራናት። ጠርተን እንድትጠነቀቅ ልንነግራት ነበር፣ ግን ለእሷ ብቻሽን ወደ ቤት አትግቢ ተጠንቀቂ ምናምን ብለን ልንነግራት ስንጠራት ለምን ብላ ጠየቀችን። ያለውን ነገር ስንነግራት ውይ እኔም ብቻ መስሎኝ ነበር ብላ ነገረችን። አንዳችን የአንዳችን አናቅም ነበር። እንዴት ነበር ግንኙነታችሁ? እንደ አባትና ልጅ ነበር? እንዴት አይነት ቅርበት የነበራችሁ? እንደ ቤተሰብስ እንዴት ነበር ምትኖሩ? ጥሩ አባት ነበር ለሚያየው። ለእናንተስ? ማለቴ ለእኛም እንደ ጥሩ አባት ነበር። እኔ ብቻዬን ሳገኝ ከሁላችን ጋር ሆነ። አዎ ጥሩ አባት ነበር። እነሱ ፊት ምንም አይልም። በጣም ፍቅር የሚሰጥ አባታት መስሎ ነው የሚያወራ። ይሄ ጥቃት ሲደርስባችሁ እሱን ስታዩት የመሸሽ ነገር አልተፈጠረባችሁም? ውስጥ ልክ የሆነ አጋጣሚ ለመጠቀም ሲሞክር ለማምለጥ በጣም ጥረት አደርጋለሁ። እንዴት አድርገሽ ነበር ልውጥጥ ይላል? ቤት ውስጥ ሁላችን ካለን ሁን ብሎ እነሱን ሱቅ ለመላክ ይሞክራል። ድንገት አንዳችን ግቢ ስራ ይሰራ እንኳን የማይሰሩትን ይልካል ሱቅ። ህፃኑ የእሱን ልጅና እሷን አንድ ላይ ሱቅ አውቆ ለመላክ ምናምን ሲሞክር አብሬያቸው እኔን ካልሄድኩ ብዬ እንትላለ ያለውን ሁኔታ ስለማቅ። ስታደርጊ ምን ነበር የሚመልስልሽ? አይቻልም። በጣም ይቆጣ ነበር። አንዳን አንዳ ደግሞ አይታወቁም። የአስራ ዓመታም እሱ መድፈር አታውቅም። የ11 ዓመታ እሷ መድፈር አታውቅም። እዛ ሁለቱም ሲወያዩ ያቺ የ11 ዓመታት ገባና ማዕከል ላይ ምን ሆነሽ ነው ረሃዋ ስታልቅሽ ሲያይታት ማለት ነው። ረሃዋ ምን ሆነሽ ነው እንደዚህ እንደዚህ? አይ እኔም ግን እኮ እንደዚህ እንደዚህ ሆኛለሁ ስትላት፣ እንደዚህ እኔም ግን እኮ ደፍሮኛል አለቻት። እግዚአብሔር ይመስገን። ከዛ እነኚህ ልጆች ትልቅ እህታቸውም ይዛ ወጣች ከቤት። ውጪ የሆነ ልጅ ነው የረዳን። ከዛ ጋራጅ የሆነ ጋራጅ አደርን ያን ቀን። ከዛ በኋላ ለትንሽ ቀናት ተቸግረን ማደሪያም ተቸግረን ነበር። ምን በላውም አልነበረንም እሱን ላለማግኘት ወደ ቤት ላለመመለስ እና ከትንሽ ጊዜያት በኋላ እኔም የሆነ ቡና ማፍላት ስራ ጀመርኩ። አጠቃላይ ሲስተር ግን በጊዜው እንዲሁ ዝም ብላ ስትዞር ነበር። ስራ ማታ ስለነበረ ስራ ቦታ በር ላይም እንዳይደርሱ ብሎ ስላስፈራራን
እነሱ ወዳለበት ቦታ መጠጋት አንችልም ነበር። እሱ በሌለበት ቤት ውስጥ ሄደን እህቶቻችን ሰላም ልንል ስንል እነሱም የሚመታቸው ነበር ቤት ውስጥ ለምን ይመጣሉ ብሎ። እኔም ወደ ቤት ተመለሽ ብላ ማዘር ምንም ስለማታቅ ተመለሽ እያለች በጣም ጨቀጨቀኝ ነበር። እኔ ያለውን ነገር ስለማቅ እሷንም ላለመናገር ብዬ አልመለስም ነበር እምላት። አንድ የምትቀርበው ሰው ነበረ፣ እሱን አስፈራርተው ወደ ቤት አስገባልኝ አለች። በጊዜውም እኔ በጣም ሲቆጣ እሱ ግቢ ምናምን ያል ሲያስቸግረኝ ያለውን ችግር ነገርኩት። እናንተ ገድዬ እናታችን ይገላት አለ ብሎ እያስፈራራ ለብዙ ጊዜ ሲጠቀምባቸውን ቆየ። ከዛ መጨረሻ ላይ እች ትንሽ የ11 ዓመቷ ሽንታ እንደዚህ ሲያቋርጣት ምን ሲላት ምን ሆነሽ ነው ሲላት ምንም አልሆንኩም እኔ በቃ ህመም መስለኝ ጸበልም እምነትም እያመጣው እንደዚህ ሲል እንደጋጣመ እች ትልቅ እህታቸውም አዲስ አበባ ነበረ ለከ እሳ ደግሞ አስደንግጧት የኔ ብሌለሁበት አስደንግጧት ነው ወደ አዲስ አበባ የመጣችበት ምክንያት የኔ ግን አይነገረችኝም። ታላቅ እህታቸው ደግሞ እዚህ ያለች አንቺም ደግሞ ባትደፈሪም ግን የመደፈር ሙከራ ደርሶብሻል። እንዴት ነበር አንቺ በምን አጋጣሚ ነው እንደዚህ አይነት ሙከራ ያደረሰብሽ? እንጀራ አባታችሁ ከስምንተኛ ክፍል ማታ አካባቢ ነው 11 ሰዓት አካባቢ ማንም የለም ቤት ውስጥ ጠጥቶ መጥቶ በሩን በጣም ይዘጋዋል የቆርቆሮ በር በጣም ዘግቶት ገባ። አንገቴ አካባቢ ነው ያዘው ያው በትምህርት ስለማውቀው ነው ሲደንፈብሰኝ ለመሸሽ ሞከርኩኝ። በጣም ያዘኝ አጋጣሚ ፈጣሪ ስልክልኝ በር ላይ ህፃን ልጅ ወደቀ። ልነሳ ስል ይገፈትርኛል። በሁለተኛ ዙር በጣም ሀይል ሲወድቅ ልጁ አረ ሞተ ምናምን ብዬ አንስቼው ቶሎ እንደ የማን ህፃን ጎረቤት ለአንሷ ብዬ በሩን ስከፍት በጣም እየተቆጣ ነበር። ቶሎ ተመለሽ ይላል። እኔ ግን ልጁንም አላነሳውም ሮጬ ነው በዛ ወጣ ቀረው እዛ ቤት አልተመለስኩም። ስለዚህ የመድፈር ሙከራ እንደሆነ በደንብ ተረድተሽዋል የዛን ሰዓት? አይ እንዴ ስለተከሰተብን የኛ ቤት ውስጥ ስንኖር አሁንም ያው የባሰ ነው የሚሄደው እድማቸውም እየሄደ ነው የሚሄደው። ስለዚህ እነኚህ ልጆች ሌላን ይከሰትባቸውም ይችላል እርግዝና ምን ይመጣ ይችላል። ስለዚህ እኔ እህቶቼ ይዤ እወጣለሁ እሱ ግን እንዳይከተለኝ ትሏል። ከዛ እሱ ደውሎ እስክ ትንሽ አስጫት ስልክ ይለኛል። ለምን ፈልጋት እንከ ብርክታና አግሪብየት ስሚ ይላታል። ወይ እኔ ጠገባ ላይ ነው የተቀመጥኩት ምን ችግር የደረሰብሽ አለበት? ምንም አረ ተናገሪ ምንም የደረሰኝ ችግር የለም። ከዘጋችሁ በኋላ ምን ሆነሽ ነው ብርክት ሲላት ምንም ምንም አልሆንኩም አለች። ከዛ ያ ልጅ ተለያየን። በዛ እንደዛ ሚለኝ ማክሰኞ ነው። ከዛ አርብ ሄዶ ፖሊስ ጣቢያ ሪፖርት አደረገ። እኛ ምንም አናውቅም። ይሁን ችግሬ እኔ ሽንት አለመቆጣጠር ነው። ውሃ መጠጣት ሳቆም ደህና ሆኜ ነበረ። እንዲህ መቆጣጠር ምናምን ማለት ትቼ ነበር ውሃ ስለማልጠጣ። ምክንያቱም የእናቴን ጭንቀት እያየው ራሴ ብጎዳ ይሻላል። በዛ ሰበብ ደግሞ ውሃ ሳቆም ውሃ መጠጣት ሳቆም ኩላሊቴ ታመንኩ። ኩላሊቴን በጣም ያመኛል። ከዛ ሲሰር ነበረች በጊዜው ምንድነው ያለው ችግር ብላ ስትጠይቅ ነገረች ያለውን ነገር። እኔም ስራ ቦታ መጥቶ ቃሌን ተቀበለኝ። እሱ ለምን አሳሰርሽ በሚል እህትም ወንድሞቹም ይዙትብን ነበር። አርብ ሪፖርት አደረገና ፖሊሶቹ በል እናታቸውም እንዳትነግራት መስሪያ ቤት ጠርተን ራሳችን ነግራታለን ሲሉት ደውሎ ወዲያው ከፖሊስ ጣቢያ እንደወጣ የኔ ያኔን ስራ ነበረኝ ደውሎ ነገረኝ። ሲሳይ ወይ ሁለቱም ልጆች እኮ በባለቤትሽ ተደፍሯል። ምን እዛ ደነገጥኩ። እኔ ሲደነገጥ ታመንኩ። በመኪና ወሰደኝ ወደ ቤት ወሰደኝ በመኪና ሄጄ እሱ ስራ ነበረ ያ ባለቤቴ። ምንም አላልኩትም ዝም አልኩ። ከዛ በኋላ ምን አደረግሽ ለእናትሽ መናገር ለእህቶችሽ? ጎረቤት ነበር ያደረኩት። ከዛ በኋላ ወደ ቤት አልተመለሽም? ለነጋታው ተመለሽ። ስትቆጣኝ ግን አልተናገርኩም። ተቆጣኝ ነበር አታውቅም። እናትሽ እሱ ጥፋት አጥፍቼ እኔ መታኝ ስለ እንደሮጥኩ ነገራት። እሷ ደግሞ እሱን ተደረባት ስትቆጣ ዝም አልኩ። መጥቶም በጣም ዝቷል። ልጅቷ ጠፋች ምናምን ይላቸዋል። አላየናት። የሚያስተምረኝ ሰው ሲመጣ ሄድኩ። ማን ነው የሚያስተምርሽ የመጣው ሰው? እናቃችሁ እንዳልኩሽ መጥቶኝ ነበር። በጣም ትልቅት
ጭንቅላቴን ነበር የረገጠኝ። በዛ ትምህርት ላይ በጣም ቀነስኩ። በልዙን ሲያይ ሰው ያሸሩብኛል፣ ተደፍረሽ ነው ይሉኛል ትምህርት ቤት። የእነሱ ጉዳይ ሲወጣ ነው ይህን ጉዳይ ራሱ የተናገርኩት። ለበዓል ነው አዲስ ዓመት የሚደርስ ነገር ጓሮ ሄደን ልብስ እያጠብን ነው። እሱ አጠቃላይ ስራ ሊመጣ ነው ተባለ። አሁን ግን አጠቃላይ ሊመጣ ነው ጉዳቱን አንችሎ። እስከዛሬ ቢያንስ አልፎ አልፎ ነው የሚመጣው። አሁን ግን አጠቃላይ ከመጣ እጎዳለሁ አለች። ምንም የለኝም እኔ እነሱ ጋር ጥገኛ ነኝ። ግን በቃ ይዤሽ እጠፋለሁ አልኳት። ከዛ አስጠነቀቀች እሷን ጠራ። እሷን ጠርች እንዴት እነግራታለሁ ብዬ እዚህ ጋር በቃ አልተመቸኝም። እሷን ይዤ እጠፋለሁ፣ አንቺ ግን እዚህ ቤት እንዳይከፋሽ፣ እሱም ቢሆን ሲያዝሽ ደግሞ ብቻሽን አትገኝ ቤት ውስጥ ስላት፣ እኔም ብቻ እኮ መስሎኝ ነበር ብላ እሷም አልቅሳ ነበረች። ከዛ እህታቸውም ይዛ ፖሊስ ጣቢያ ሄደች። የልጆች ቃል ተቀበሉ። ቀዳሜ ቀን ማለት ነው። በሉ ያም ያም እንዳትሉ፣ ሰውዬ ይሄ ከሰማ ይጨርሳቸዋል። ዝም በልና የኛ ቀዳሜ በእጅ ቁጥጥር ይውላል፣ እሁድ ማለት ነው፣ እሁድ ቁጥጥር ላይ ይውላል ሲሏል፣ ደነገጥን። ልሱም ቤትም አልገባው። ምንድን ነው የሚሻለን? ይሄ ልጅ ማን ነው ሪፖርት አድርግ ያለው? አሁን እናታችንም ይገላታል የእኛም ይገለናል ብለን ፈሩ። ከዛ ቀዳሜ እዛ ሲያወሩ ፖሊስ ጣቢያ ወደ ሴቶች ጉዳይ ተደወለ። ሰኞ ወደ ሕክምና ሄድን ልጆች። ከዛ ሰኞ ወደ ሕክምና እሱ እሁድ 11 ሰዓት ቁጥጥር ላይ ዋለ። ትዳር ለመረበሽ ብለሽ ነው ተብዬም ነበር። ላስረዳቸው ብሞክርም አላመኑኝም። በጣም ያስቸግሩ ነበር። እሱ ከታሰረ ከትንሽ ጊዜያት በኋላ ወደ ቤት ተመለስን። ሴቶች ጉዳይ እግዚአብሔር ይስጣቸውን በዛ ቀጥሉበት ክስ ተመስርቶ ያው ቤተሰቦቹ ብዙ ፈከሩ። ብዙ አሳድፋለሁ ብቻ የሕክምና መረጃ እኮ ሄዳቸው ምን አውቆም ነው እንጂ ወንድሜ እናሳስር ፈልገው ነው እያለ ብዙ ፈከረ ወንድሙ። ወደ ቤት ከተመለስን በኋላም ወንድሙ አጠገባችን ስለነበር በጣም ይረብሸን ነበር። መግቢያ መውጫ ያሳጣን ነበር። ቤት ውስጥ የሆነ ትንሽዬ ነገር ሲኖር ቤቱ የኔ ነው በሚል በጣም ይረብሽ ነበር። ምንም ነገር ማድረግ አችሉም። ቧንቧም ተበላሽቶ ልናሰራ ስንሞክር ቧንቧ ማሰራት አችልም ብሎ በጣም ያስቸግረን ነበር። ለብዙ ጊዜያት እንደዛ እያሉ ይረብሹን ነበር። ከዛ በኋላ ግን ብዙም ሳይቆይ እሱ ተፈረደበት። ቤተሰቦች ያው እናስፈተዋለን ብለን ፍከራ ላይም ነበርን። እኔ ያቺ ጫካ ውስጥ ናት ቤታ፣ ህልም ያለ ጫካ ነው ከጀርባ እና ይሄ ምን ይመጣኝ ይችላል ብዬ ከዛም ከዛም ብዬ የሆነ ቆርቆሮ ሊያጥር ሲል እስከ ሽጉጥ የሚተኮስብኝ ነው የደረሰብኝ ወንድሙ ማለት ነው። ያው ግን በጣም ችግር ላይ ነው ያለሁት አሁንም። ተለቁ ሊመጣ ይችላል ወይም ደግሞ ሊያመልጥ ይችላል ብለን በጣም እንፈራ ነበረ። የሆነ ጊዜ ላይ ከቤት መውጣትም አቁመን ነበር። ቤቱን ጥለን ሁላ ልንሄድ አስበን ነበር። ወጣ ገላችኋለሁ ብሎ ይፎክርብን ነበር እንጀራ አባታችን። እኔ አሁን ምንድነው ያሸገረኝ ያለው እች ልጅ ታማሙ ሆና አሁን ያቺ የአስር ዓመት አራህዋ ትምህርት ሶስት ዓመታት ተምራ አታውቅም። ጓደኞቼ በእኔ እየሳቁ አልማርም፣ ጭንቅላታ ስለተነካ አልማርም ብላ ቋርጣለች። ያቺ ደግሞ ብትማርም ያው ትንሽ የሽንት መቆጣጠር ችግር ስላለባት በጣም እያለቀሰች ነው የምትሄደው ወደ ትምህርት ቤት። እንግዲህ በጣም ከባድ ነው። የሁለት ሰው መርዶ የመስማት ያክል እንደሆነ ይገባናል ስሜቱ። የራስሽን ሳጨርሺ የአንደኛዋን እህትሽ ሁለቱንም ታናናሽ እህቶችሽን ደግሞ በአንዴ ሲነገርሽ አይምሮሽ እንዴት ተቀበለው? ተሳፋ ብቻ ነበር። ጫካ ስር ነው ካልገባ እሷ ናት። እኔ ከብዶኝ ነበር በጣም በቃ። እጁ ውስጥ ከገባ ናንተ ያለን አማራጭ መውጣት ነበር በዛ ቦታ። ባለቤቶትም ልጆቼን ለምን አባረርክ እንዳይመጡ ተባለ፣ እነሱም ሸሽተው ጠፉ፣ ምንድን ነው ብለው ለማነጋገር አልሞከሩ? እኔ ደፋኛ እንደዛ ሲለው አያስቀምጥ። ስለዚህ እርሶም ላይ ጥቃቱ ይደርስ ነበር ማለት ነው? በጣም አድለኛ ነው ሰው እያለ ከዚህ በፊትም እንደዚህ ሞቼ ነው የዳንኩት። ከያዝሽ በቃ ህይወት አለሽ አይልሽ። እኔ ማስተማርም ምንም አቅምም የለኝም። ያው
ስኳር በሽተኛ ነኝ፣ ደም ማነስ አለብኝ፣ እንደዚህ ነው ያለሁትና ታሳስሬ አሁን የልጄ ሕክምና ግራ ገባኝ። ምንም የሚረዳኝና የሚደግፈኝ ቤተሰብ የለም። እነዚህ ልጆች ታሪክ እጅግ በጣም ዘግናኝና ውስጥ የሚያም ነገር ነው። ወንጀል መስራቱ ወይ ደግሞ እነዚህ ታናሽና ታላቅ ላይ ያስገድዶ መድፈር በማድረሱ ምክንያት ምን ያክል ጊዜ ተፈረደበት? 18 ዓመት። ምን ያክል ጊዜ ሆነ አሁን ከታሰረ? በ2013 ቀን 4/8 ወር ነው የተፈረደ። ያው 3ኛ ዓመት ነው። 3ኛ ዓመት ነው ይሞላል።